ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ። ሰላም ተማሪዎች እንደምን አላችሁ? ይህ ከዋሸራ አካዳሚ እየተዘጋጀ የሚቀርብላችሁ የ12ኛ ክፍል ማትማቲክስ ሳብጀክት ሲሆን ዩኒቷን ቶፒክ ወይም ርዕሳችን ነው ሲኮንስ ኤንድ ሲሪስ ነው። የዛሬው ሌሰናችን ደግሞ ሌሰን 12 ኢንፋይናይት ሲሪስ ይሆናል ማለት ኢንፋይናይት ሲሪስ። ስለዚህ ኢንፋይናይት ሲሪስ ዴፊኒሽን ኤግዛምፕል ከማየታችን በፊት አሁንም እዚህ ቶፒክ ላይ ምንድን ነው አውቀን መሄድ ወይም ይዘን መሄድ ያለብን? አት ዘ ኤንድ ኦፍ ዚስ ሌሰን ስቱደንትስ ዊል ቢ ኤብል ቱ ቢያንስ እነዚህን 3 ኦብጀክቲቮች አውቀን ወይም አቺቭ አድርገን መሄድ ይጠበቅብናል ማለት ነው። ስለዚህ የመጀመሪያው ኦብጀክቲቭ ምን ነው የሚለው? ዲፋይን ኢንፋይናይት ሲሪስ። ኢንፋይናይት ሲሪስን ዲፋይን ማድረግ ይጠበቅብናል። ሁለተኛው ፋይንድ ዘ ሰም ኦፍ አን ኢንፋይናይት ጂኦሜትሪክ ሲሪስ። አሁን ኢንፋይናይት የሆኑ ጂኦሜትሪክ ሲሪሶች አሉን፣ የእነሱን ድምር ማወቅ አለብን። ሶስተኛው ዴተርማይን ዘ ሲሪስ ኮንቨርጀንስ ኦር ዳይቨርጀንስ። የሰጠን ሲሪስ ኮንቨርጀንስ ነው ወይስ ዳይቨርጀንስ? ልክ ሌሰን 11 ላይ እንዳየ ነው ዋትስ ኮንቨርጀንስ ፕሮፐርቲ ኤንድ ዳይቨርጀንስ ፕሮፐርቲ ዲፔንዲንግ ኦን ዘ ቫሉስ ኦፍ ዘ ኮመን ሬሽዮ። ስለዚህ እነዚህን 3 ኦብጀክቲቮች አችን ማድረግ ይጠበቅብናል። ስለዚህ ወደ ዕለቱ ሌሰናችን ስንሄድ ኢንፋይናይት ሲሪስ ምንድን ነው? ዴፊኒሽን ሌት ዘ ሲኮንስ n starts from up to infinity be a sequence or a function, and Sn means the sum of the sequence. Sn be the nth partial sum. ያን sequence first sum of the terms of the sequence ማለት ነው። such that as n gets larger and larger የn value እያደገ ሲሄድ ነው የሚለው Sn tends to the sum of the sequence ማለት the sum of the sequence የሲኮንሱ ድምር tends to s የኤን ዋጋ እየጨመረ ሲሄድ የኤስኤን ዋጋ ወደ ኤስ ቴንድ ያደርጋል ወይም አፕሮች ያደርጋል። ዌር ኤስ ኢዝ ሪል ነበር ነው ወደ ሪል ነበር ቴንድ ካደረገ ወይም አፕሮች ካደረገ ዘር ዊ ሳይ ዘ ኢንፋይናይት ሲሪስ ዘ summation of n starts from 1 out to infinity converges. It written as the summation of n starts from 1 out to infinity an which is equal to as s. ስለዚህ እዚህ ጋር ስለ ሲሪስ ስናወራ ስለምነው ስለ ሰሜሽን ነው የምናወራው ማለት ነው። ስለ ሰሜሽን። ስለዚህ የኤን ዋጋ አንድ ሲኮንስ ላይ ኤን እዚህ ጋር ለን ሲኮንሳችን ቬሪ ላርጅ ኤንድ ላርጅ ሲሆን ኤስኤን ወደ ኮንስታንት ሪል ነበር ቴንድ የሚያደርግ ከሆነ ያቺ ኤስ ናት ሴት ኦፍ ሪል ነበር ኮንስታንት ሪል ነበር ነው። ሶ ዘ ኢንፋይናይት ሲሪስ ኮንቨርጀንስ ሲኮንስ ነው እንላለን ማለት ነው። ኢት ካን ቢ ሪትን አስ ዘ ሰም ኦፍ ዘ ሲኮንስ ኤን ቴንድስ ቱ ኮንስታንት ሪል ነበር ኤስ አዘርዋይስ ዳይቨርጀንስ ነው ማለት። ይህንን ካላሟላ አዘር ኬዝ ኢት ኢዝ ዋት ዳይቨርጀንስ ሲኮንስ ነው ማለት ነው። ሶ ሃቭ ዩ ሪሜምበር ዛት ዊ ኖ ዛት ዘ ሰም ኦፍ ዘ ጂኦሜትሪክ ሲኮንስ ኤስኤን ኢዝ ጊቨን ባይ የጂኦሜትሪክ ሲኮንስ ሰም ኤስኤን ምንድን ነው ያለው? ሶ ዘ ሲኮንስ ኢዝ ጊቨን ባይ ኤስኤን ምን ብለው ዲፋይን ያደርግ ነው? ሌሰን 10 ነው 9 አካባቢ ኤስኤን ኢዝ ኢኳል ቱ ዘ ፈርስት ተርም ጂ1 ኢንቱ r the power of n minus 1 over r minus 1 ነው። so which is equal to we have removed the ብራኬቱን ሪሙቭ ትችላላችሁ። ያ ማለት g1 ሲባዛ g1 multiply by r the power of n minus g1 ሲባዛ ባንድ g1 again r minus 1 ኮመን ናት ኮመን ዲኖሚኔተር። ስለዚህ እዚህ ጋር ምን አለን? over r minus 1 over r minus 1. In this case, when r is what lies between minus 1 and 1. So, in this case, rn approaches to 0. rn ወደ 0 አፕሮች የሚያደርገው መቼ ነው? ያ ማለት ዘ ቫሉስ ኦፍ አር በአንድ እና በኔጌቲቭ እና በአንድ መካከል ሲሆን ዋትስ ቢትዊን ማይነስ አንድ ዋን ማይነስ 1 ኦቨር 2 ሊሆን ይችላል። ማይነስ 1 ኦቨር 3 ሳይ ፖዘቲቭ 1 ኦቨር 5 1 ኦቨር 10 እነዚህ የአር ቫሊዩ እነዚህ ከሆኑ ነው ስለዚህ ሲኮንስ ዲስከስ የምናደርገው ማለት ነው። ሶ አርን ወደ 0 አፕሮች የሚያደርገው መቼ ነው? ዚስ አር ዘ ፓወር ኦፍ ኤን አፕሮች 0 አስ ኤን ምን ሲሆን ኤን አፕሮች ቱ ዋት ኢንፊኒቲ። ሶ አሁን እዚህ ጋር
አር በኔጌቲቭ እና በአንድ መካከል ነው። ኤን ደግሞ ወደ ኢንፊኒቲ ከሄደ አር ዘ ፓወር ኦፍ ኤን ወደ ዜሮ አፕሮች ያደርጋል። ምክንያቱም ኤን ኢንፊኒቲ ሲሆን ሶ ይህንቺ ዜሮ ከሆነች ይሄ ምን ሆነ ማለት ነው። ሶ ጂ1 አር ዘ ፓወር ኦፍ ኤን ኦቨር አር ማይነስ ዋን ዊች አፕሮች ቷት ምን ሆነ ማለት ነው ዜሮ። ለምን አር ዘ ፓወር ኦፍ ኤን ወደ ዜሮ ሆነ ማለት ነው። ስለዚህ አር ዘ ፓወር ኦፍ ዜሮ ከሆነ ዜሮ ሲባዛ ጂ1 ዜሮ ዲቫይድ ባይ አር ማይነስ ዋን ማን ይቀርና ማለት ነው ዘ ሪሜኒንግ። ዴርፎር ያኛው ዜሮ ከሆነ ኤስኤን ማን ቀረን? ወይም ኤስኤን ኢዝ ኢኳል ቱ ጂ1 አር ዘ ፓወር ኦፍ ኤን ኦቨር አር ማይነስ ዋን ማይነስ ጂ1 ኦቨር አር ማይነስ ዋን። ስለዚህ ችኛው ምን ሆነች? ዚስ ዋት ዜሮ ዜሮ ነው ማለት ነው። ሶ ኤስኤን ኢዝ ኢኳል ቱ ማይነስ ጂ1 ኦቨር አር ማይነስ ዋን። ሶ ዊ ሃቭ ሪአሬንጅ ኔጌቲቭ ጂ1 ኦቨር ይሄ ማለት ኔጌቲቭ ኦፍ ዋን ማይነስ አር ብለን መጻፍ ይችላል። ሶ ዚስ ኔጌቲቭ ባይ ኔጌቲቭ ፖዘቲቭ ጂ1 ኦቨር ዋት ዋን ማይነስ አር። ዜርፎር ኤስኤን ዊች ኢዝ ኢኳል ቱ ጂ1 ኦቨር ዋን ማይነስ አር የሚል ፎርሙላ እናገኛለን ማለት ነው። መቼ? ዌር አር ኢዝ ዋት ቢትዊን ዋን ኤንድ ማይነስ ዋን ሲሆን ነው ፎርሙላ። ሶ ዘ ሰሜሽን ኦፍ ኢንፋይናይት ጂኦሜትሪ ሲኮንስ ዌን ዘ ኮመን ሬሾ ኦር አር ቢትዊን ማይነስ ዋን ኤንድ ዋን ኤስኤን ዘ ሰሜሽን ጂ1 ኦቨር ዋን ማይነስ አር የሚል ፎርሙላ እናገኛለን ማለት ነው። እሺ ተማሪዎች ወደ ኤግዛምፕል ዋን ስንሄድ ፋይንድ ዘ ሰም ፎር ኢች ኦፍ ዘ ፎሎዊንግ ኢፍ ኤግዚስትስ። ምናልባት ኤግዚስት የሚያደርጉ ጂኦሜትሪ ሲኮንሶች አሉ። አሱሚንግ ዘ ፓተርንስ ኮንቲኒው አስ ኢን ዘ ፈርስት ፊው ተርምስ ከኤ እስከ ዲ የምናያቸው ሁሉም ናቸው። እዚህ አርትሜቲክ ሲኮንሶች ናቸው። 3 ፕላስ 1 ኦቨር 3 ፕላስ 1 ኦቨር 9 እያለ ይቀጥላል። ስለዚህ የእነዚህ ሲኮንሶች ድምራቸው ምንድን ነው? ዋት ዘ ሰም ኦፍ ዘ ሲኮንስ። ልክ አሁን በፊት ባየነው ፎርሙላ መሰረት ምነው ቼክ የምናደርገው ድምራቸውን ለመፈለግ እዚ ጋር ኤግዚስት የሚያደርገው መቼ ነው? ኮመን ሬሾ ወይም አር ምን ሲሆን በኔጌቲቭ አንድ እና በአንድ መካከል ከሆነ ነው ሰሙን መፈለግ የምንችለው ማለት ነው። ዘ ኢንፋይናይት ሲሪስ። ሶ የመጀመሪያው እንትናችን ስራችን ማነው? 3 ሲደመር 1 ሲደመር 1 ኦቨር 3 ፕላስ 1 ኦቨር ሳይን። ስለዚህ 3 ኮማ 1 ኮማ 1 ኦቨር 3 ኮማ 1 ኦቨር 9 እያለ ፓተርናችን ይሄዳል ማለት ነው፣ ወይም ሲኮንሳችን ይቀጥላል። ስለዚህ የመጀመሪያው ተርማችን ጂ1 ማን ነው? ጂ1 ኢዝ ኢኳል ቱ 3 ዘን ማን እንፈልግ አለበት? ኮመን ሬሾ ወይም አር ኮመን ሬሾ 3 ኮማ 1 ኮማ 1 ኦቨር 3 ኮማ 1 ኦቨር 9 እያለ ከሄደ ኮመን ሬሾ ማለት ዘ ሬሾ ቢትዊን ኮንሲኬቲቭ ተርምስ አንድ ሲካፈል ለስንት? አንድ ሲካፈል ለሶስት which is ለዛ ናት። ስለዚህ ከሆነ ዜርፎር ኤስኤን ምንድን ነው ብለን የጻፍነው? ጂ1 ኦቨር 1 ማይነስ አር ብለን ነው ማለት። ሶ ሰብስቲቱት which is equal to ጂ1 3 ነው ኦቨር 1 ማይነስ አር ስንት አገኘን? 1 ኦቨር 3 which is equal to 3 ኦቨር ጋራ ስንት? 3 ሲቀነስ 1 ሁለት ስንተኛ? 2 ሶስተኛ ማለት። ስለዚህ 3 ሲባዛ በስንት? በ3 ሁለተኛ ማለት ነው which is equal to 9 ኦቨር 2። ሶ የዚህ ጂኦሜትሪክ ሲኮንስ እንደዚህ ያለ የሚቀጥል ከሆነ ኤስኤን ድምራችን ስንት ይሆናል? 9 ሁለተኛ። ሲሚላርሊ ኤግዛምፕል ቢ ላይ ስንመጣ ዋት ዘ ፈርስት ተርም ጂ1 ስጠን 1/5 ሲደመር 1/10 ሲደመር 1/20 ማለት የመጀመሪያው ተርማችን 1 ኦቨር 5 ነው። አርስ ኮመን ሬሾ 1 ኦቨር 5 ኮማ 1 ኦቨር 10 ኮማ 1 ኦቨር 20 እያለ ከሄደ ኮመን ሬሾ ማለት 1 ኦቨር 10 ዲቫይድድ ባይ 1 ኦቨር 5 which is equal to 1 ኦቨር 10 multiplied by 5 ኦቨር 1 ማለት ነው። በ5 1 በ5 2። ስለዚህ ኮመን ሬሾ አር ኢዝ ኢኳል ቱ 1 ኦቨር 2 which is what ለዛ ነው
therefore Sn or the sum of the sequence Sn is equal to G1 over 1 minus R ነው የሚለው as the first term 1 over 5 over 1 minus 1 over 2 which is equal to 1 over 5 over 1 minus 1 over 2 means ይህ ማለት 2 over 2 ማለት ነው ወይም 2 ሲቀነስ 1 1 over 2 which is equal to 1 over 5 multiplied by 2 over 1 which is equal to 1 times 2 2 5 times 1 5 sum of the sequence is 2 over 5 ጥያቄ ሲ ላይ ስንሄድ has the sequence 1 plus 3 over 4 plus 9 over 16 plus 27 over 64 ይላል። ስለዚህ የመጀመሪያው ተርማችን G1 and R common ratios 3 አራተኛ ሲካፈል ለስንት ሲካፈል ለአንድ እኩል ይሆናል 3 አራተኛ። ስለዚህ 3 አራተኛ ከማን ያንሳል? ከአንድ ያነሰ ነው። ከኔጌቲቭ አንድ የበለጠ ነው። ስለዚህ የእነዚህ ሲኮንሶች ድምራቸው Sn is equal to ምን ይሆናል ማለት ነው? the first term G1 divided by 1 minus R as the first term 1 over 1 minus R 3 over 4 so which is equal to 1 divided by አንድ ሲቀነስ 3 አራተኛ ማለት አንድ ሲባዛ በአራት አራት ሲቀነስ 3 1 አራተኛ which is equal to 1 times 4 over 1 which is equal to አንድ ሲባዛ በአራት አራት ሲካፈል አንድ አራት so the sum of the geometry sequence 1 plus 3 over 4 plus 9 over 16 plus 27 over 64 እያለ የሚቀጥለው ሲኮንስ ድምራችን አራት ይሆናል ማለት ነው። from example 1 የመጨረሻው ጥያቄ question D ነው የሚለው ሲኮንሳችን 1 over 5 plus minus 1 over 10 plus 1 over 20 plus minus 1 over 40 ነው የሚለው so የመጀመሪያው ተርማችን G1 ስንት ነው? 1 over 5 common ratio R's ሁለተኛው ሲኮንስ ኔጌቲቭ 1 over 10 divided by 1 over 5 which is equal to negative 1 over 10 multiplied by የዚህኛው ሪሲፕሮካል 5 ሲባዛ በስንት በአንድ እኩል ይሆናል ኔጌቲቭ 1 ሲባዛ በ5 ኔጌቲቭ 5 ሲካፈል ለ10 5 ኔጌቲቭ 1 በ5 2 ይሄኛውን ከማን ያንሳል? ከአንድ ያነሰ ነው። ከኔጌቲቭ 1 የበለጠ ማለት ጂኦሜትሪክ ኤስኤን ካልኩሌት የምናደርገው ኮመን ሬሾአችን በኔጌቲቭ 1 እና በአንድ መካከል መሆኑን ካረጋገጥን በኋላ ነው። therefore the sum of the sequence Sn is equal to G1 over 1 minus R so which is equal to as the first term 1 over 5 over 1 minus R negative 1 over 2 minus 1 over 2 which is equal to 1 over 5 over and ሲቀነስ ሲቀነስ ምን ይሆናል? ሲደመር 1 plus 1 over 2 which is equal to አንድ አምስተኛ ሲባዛ አንድ ሲደመር አንድ ሁለተኛ ማለት ይሄ ሁለት ሁለተኛ ማለት ነው። 3 ሁለተኛ ማለት 2 ሲባዛ 2 ሶስተኛ ነው ማለት 2 ሶስተኛ። ስለዚህ ስናባዛው አንድ ሲባዛ 2 2 5 ሲባዛ በ3 15 ይሄ the sum of this geometric sequence is 2 over 15 እናገኛለን። እሺ ተማሪዎች ወደ ኤግዛምፕል 2 ስንሄድ ምናልባት ልዩነታቸው እዚህ ጋር ሰም ፈልጉ ነው። find the sum for each of this geometric series ጂኦሜትሪክ ሲሪስ ድምራቸውን ፈልጉ። እዚህ ጋር የተቀመጠው በሰሜሽን መልክ ነው። ስለዚህ አንድ ጂኦሜትሪክ ሲኩዌንስ በሰሜን ከተቀመጠ ዛትስ ኮልድ ሲሪስ እንለዋለን። ሶ ሰሜሽን ኦፍ ኬ ፍሮም 1 አፕ ቱ ኢንፊኒቲ 5 ኢንቱ 1 ኦቨር 3 ዘ ፓወር ኦፍ ኬ ማይነስ 1 በተመሳሳይ እስከ ኩዌሽን ዲ አሉ። ስለዚህ እንዴት ነው ድምራቸውን እንፈልገው? ኤስኤን ኢዝ ኢኳል ቱ ጂ1 ኦቨር 1 ማይነስ አር የሚል ፎርሙላ አለን። ይሄ መቼ ነው? አር ወይም ኮመን ሬሾአችን
በኔጌቲቭ ዋን እና በአንድ መካከል ሲሆን ይህንም ማሟላቱን ቼክ ማድረግ አለብን። ጂዋን መፈለግ አለብን። ኮመን ሬሾ መፈለግ አለብን። ሶ ወደ ሶሉሽን ኤ ስንሄድ ዘ ሰሜሽን ኦፍ ኬ ፍሮም ዋን አፕቱ ኢንፊኒቲ 5 ኢንቱ 1 ኦቨር 3 ዘ ፓወር ኦፍ ኬ ማይነስ ዋን። ስለዚህ ከዚህ ላይ መፈለግ አለብን። ጂዋን ማግኘት አለብን። አርን ማግኘት አለብን። እንዲሁም አር በኔጌቲቭ ዋን እና በአንድ መካከል መሆኑን ቼክ ካደረግ በኋላ ሰሙን መፈለግ እንችላለን። ጂዋን ኦቨር ዋን ማይነስ አር በሚለው ይህ ማለት መጀመሪያውን ወይም ተርሞቹን ሊስት ማድረግ አለባቸው። ሊስት ዘ ተርምስ ኤንድ ዋት ዘ ፈርስት ተርም ኤንድ ዘ ኮመን ሬሾ። ኢን ዲስ ኬዝ ዘ ሰሜሽን ኦፍ ኬ ፍሮም ዋን አፕ ቱ ኢንፊኒቲ 5 ኢንቱ 1 ኦቨር 3 ዘ ፓወር ኦፍ ዋት ኬ ሲባዛ ይቺ ማይነሷ ማለት አጌን ዘ ፓወር ኦፍ 1 ኦቨር 3 ዘ ፓወር ኦፍ ስንት ዘ ፓወር ኦፍ ኔጌቲቭ ዋን ማለት ነው። ሶ ዚስ ኢዝ ኢኳል ቱ ዘ ሰሜሽን ኦፍ ኬ ፍሮም ዋን አፕ ቱ ኢንፊኒቲ 5 1 ኦቨር 3 ዘ ፓወር ኦፍ ኬ መልቲፕላይ ባይ 1 ኦቨር 3 ዘ ፓወር ኦፍ ማይነስ ዋን ማለት ሃቭ ዩ ሪመምበር ዚስ ዋን ኤ ኦቨር ቢ ዘ ፓወር ኦፍ ኔጌቲቭ ዋን which is equal to b over a the power of what ፖዘቲቭ ዋን የሚል ሪሌሽን ዘጠነኛ ክፍል ተምራችኋል ሩል ኦፍ ኤክስፖነንት ላይ። ስለዚህ አንድ ሶስተኛ ማለት 3 አንደኛ ዘ ፓወር ኦፍ ዋት ፖዘቲቭ ዋን ማለት ሶስት እዚጋ ኮንስታንት እዚጋ ኮንስታንት አለን። ስለዚህ 5 እዚጋ 3 ስንት ሆነ? 15 ኬ ፍሮም ዋን አፕ ቱ ኢንፊኒቲ 15 ኢንቱ 1 ኦቨር 3 ዘ ፓወር ኦፍ ኬ ውሃብ ሊስት ሰም ኦፍ ተርምስ በኬ ቦታ አንድ ስንተካ ስንት ይሆናል? አንድ ሶስተኛ ሲባዛ በ15 15 ሶስተኛ ማለት 5 ይሆናል። ሁለተኛው ተርምስ በኬ ቦታ ሁለት ስንተካ አንድ ሶስተኛ ስኩዌር አንድ ዘጠነኛ 15 ስንተኛ 15 ዘጠነኛ ማለት ይቀለላል ማቃል ትችላላችሁ። እሺ በኬ ቦታ 3 ስንተካ እኛው 27 ሆነ 15 ስንተኛ 15 27ኛ እያለ ሲኩዌንሳችን ይቀጥላል ማለት። ስለዚህ ዘ ሰሜሽን ኦፍ ዚስ ሲሪስ which is equal to 5 ወይም እዚህ ጋር አፕ ቱ ራይት ፕላስ this one is plus this one is say plus 5 plus 15 over 9 plus 50 over 27 plus እያለ ሲሪሳችን ይቀጥላል። ስለዚህ የዚህ ሲኩዌንስ ወይም ሲሪስ ድምራችን ለማግኘት from this one ፈርስት ተርማችን ጂዋን ማናገኘን 5 ኮመን ሬሾ አር 15 ዘጠነኛ ሲካፈል ለስንት ለ5 ይህ ማለት 15 ዘጠነኛ ሲባዛ በአንድ አምስተኛ በአምስት አንድ በአምስት 3 ዘጠነኛ ማለት በ3 አንድ በ3 3 1 ኦቨር 3 which is less than 1 therefore ድምራችን ኤስኤን is equal to g1 over 1 minus r as the first term 5 over 1 minus r 1 over 3 አገኘ which is equal to 5 over 1 minus 1 over 3 ይህ ማለት 3 ሶስተኛ ማለት ነው። 3 ሶስተኛ ሲቀነስ 1 2 ሶስተኛ which is equal to 5 አንደኛ ሲባዛ ስንት 3 ሁለተኛ 15 ሁለተኛ የዚህ ጂኦሜትሪክ ሲሪስ ድምራችን 15 ሁለተኛ ነው ማለት ነው። በተመሳሳይ ቢ ላይ ስንሄድ ቢ ሶሉሽን ፎር ቢ the summation of k from 1 up to infinity to the power of 1 minus k ይህ ከሆነ ከዚህ ላይ ማግኘት አለብን። የዚህን ሲሪስ የመጀመሪያውን ተርሙንና ኮመን ሬሾ ወይም አርን ካገኘን በኋላ it is so simple so hot the summation of the given series k from 1 up to infinity to the power of 1 minus k means to the power of 1 we have rewrite as ሲባዛ to the power of ስንት minus k rule of exponents a the power of m times a the power of n
ምንድን ነው ያልነው? ኤ ዘ ፓወር ኦፍ ኤም ፕላስ ኤን ሩል ኦፍ ኤክስፖነንትስ ኢን ግሬድ 9 ሶ ዊች ኢዝ ኢኳል ቱ ዘ ሰሜሽን ኦፍ ኬ ፍሮም 1 አፕ ቱ ኢንፊኒቲ ቱ ዘ ፓወር ኦፍ ሚንስ 2 ነው። ቱ ዘ ፓወር ኦፍ ማይነስ ኬ ማለት ምን ብለን መጻፍ እንችላለን? ቱ ዘ ፓወር ኦፍ ኔጌቲቭ 1 ዘ ፓወር ኦፍ ዋት ኬ አጌን አሁንም ፍሮም ሩል ኤክስፖነንት ኤ ዘ ፓወር ኦፍ ኔጌቲቭ ኤም ዊች ኢዝ ኢኳል ቱ 1 ኦቨር ኤ ዘ ፓወር ኦፍ ኤም የሚል ሩል ኦፍ ኤክስፖነንት ካስታውሳችኋለን። ሶ በዚህ መሰረት ኬ ፍሮም 1 አፕ ቱ ኢንፊኒቲ 2 ሲባዛ ዘ ፓወር ኦፍ ማይነስ 1 ሚንስ 1 ኦቨር ዋት 2 ዘ ፓወር ኦፍ ኬ። ስለዚህ ኦብጀክቲቫችሁን ወይም ዓላማችን ነው አር ማግኘት ነው። ስለዚህ አር ስንት ሆነች? 1 ኦቨር 2 ወይም የግልጽ ካልሆነላችሁ ሊስት አድርጉ ተርሞቹን። የኬ ዋጋ 1 ሲሆን 1 ኦቨር 2 ሲባዛ 2 ስንት ይሆናል? 1 ሲደመር የኬ ዋጋ 2 ሲሆንስ 1 ስኩዌር 1 2 ስኩዌር 4 1 አራተኛ ሲባዛ 2 1 ሁለተኛ ሲደመር እዚህ ጋር 3 ሲሆን ስንት እናገኛለን? 1 ኦቨር 4 4 ሲሆን 1 ኦቨር 8 እያለ ሲሪየሳችን ይቀጥላል። ስለዚህ ከዚህ ላይ የመጀመሪያው ተርማ ነው ጂ1 ጂ1 ኢዝ 1 አር ኮመን ሬሽዮ 1 ኦቨር 2 ዲቫይድድ ባይ ለማን ለአንድ which is equal to 1 over 2 therefore the summation SN is equal to G1 over 1 minus R ምክንያቱም 1 over 2 ያንሳል ከአንድ ስለሆነ 1 minus R was the first term G1 1 minus R 1 over 2 so 1 over 2 አንድ ሲቀነስ አንድ ሁለተኛ ስለሚሆነው 1 over 2 so 1 multiplied by 2 over 1 which is equal to what? 2. So the sum of this geometric series is 2. In the same way, solution for C, as the question says that summation of k starts from 1 up to infinity 5 the power of 3 minus k ይላል። ልክ ኤግዛምፕል ኤ እና ቢ ላይ እንዳየነው ምን መፈለግ ነው? ከዚህ ላይ የመጀመሪያውን ተርም እና አርን ማግኘት ነው። ሶ which is equal to the summation of k from 1 up to infinity 5 the power of 3 minus k ማለት using rule of exponent 5 the power of 3 multiplied by 5 the power of what minus k ብለን መጻፍ እንችላለን። so this is equivalent to k from 1 up to infinity 5 the power of 3 5 ሲባዛ በ5 ሲባዛ በ5 125 ሲባዛ 5 the power of minus k ማለት 5 the power of minus 1 the whole the power of k ምክንያቱም a the power of mn which is equal to a the power of m the whole what n ሚል rule of exponents አለን። so this is equal to summation of k from 1 up to infinity 125 into 5 the power of minus 1 ማለት አሁን ስንት ማለት ነው? 1 over 5 the power of k so ማናገኘን common ratio 1 over 5 or ይሄ ግልጽ ካልሆነላችሁ ሊስት ማለት ይችላላችሁ ተርሞች k አንድ ሲሆን 1 over 5 125 አምስተኛ ማለት 125 ሲካፈል 5 25 ሰሜሽን ሲደመር ኬ ስንት ሁለት ሲሆን 1/5 ስኩዌር ይሄኛው 25 125 ሲካፈል 5 5 ሲደመር ኬ 3 ሲሆን 125 ይሆናል 125 ሲካፈል 125 1 ሲደመር እያለ ሲሪየሳችሁ ይቀጥላል ማለት። ስለዚህ ከዚህ ላይ what the first term g1 ቲዮኒ 5 common ratio r 5 ሲካፈል ስንት ለ25 በ5 1 በ5 5 1 over 5 እዚህ ጋር 1 over 5 አግኝተናል። therefore ኦብጀክቲቫችን ነው ድምሩን መፈለግ ነው። sn is equal to g1 over 1 minus r ፈርስት ተርም ስንት አገኘን? 25 ሲካፈል 1 minus
1/5 ስለዚህ 25 ሲካፈል አንድ ሲቀነስ 1/5 አንድ ማለት ስንት ናት? 5/5 ማለት ነው። 5/5 ከሆነ 5 ሲቀነስ 1 4/5 ሶ 25 ሲባዛ በስንት? በ5 4ኛ 25 ሲባዛ በ5 125 ስንተኛ? 4ኛ የሚል መልስ አገኘን። ሶሉሽን ፎር ዲ የሚል አለ። ዚስ ዋን ዱ ባይ ዩርሰልፍ። ስለዚህ የዛሬውን ሌሰናችን እዚህ ላይ እንጨርሳለን። በመጨረሻ ደረጃ መርሳት የለባቸው በቆይታችን ላይ ላይክ፣ ኮመንት፣ ሼር እንዲሁም ሰብስክራይብ አድርጎ ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ። ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው።